ቅሌት ቦታና ጊዜን አይመርጥም። ሰዎች በተለያዩ ጊዜ ውስጥ ሆነው ባላሰቡት መንገድ በርካታ ሰዎች ፊት ምነው መሬት ተሰንጥቃ ቧጠችኝ እስከሚሉ ቅሌትን ይከናነባሉ። ይህ ቅሌት ደግሞ በእውቅ ሰዎች ሲሆን ትንሽ ትኩረትን ይስባል። በዛሬ ቪዲዮአችንም ባልጠበቁት መንገድ ቅሌትን የተከናነቡ 20 ታዋቂ ሰዎችን እያስቃኘኋችሁ እስከ ቪዲዮ ማብቂያ እንቆያለን። ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ነባርና የቻናሉ ቅመሞች ደግሞ ላይክ በማድረግ ቪዲዮን ጀምሩት። ሃያኛ ሚሊ ሳይረስ። ዘፋኝና አክትረስ የሆነችው አሜሪካዊቷ ማይሊ ሳይረስ በአንድ ሰሞን በታዳሚዎቿ ፊት እየዘፈነች ያልጠበቀችው አስደንጋጭ አጋጣሚ ተፈጠረ። እሱም ከላይ የለበሰችው ስስ ልብስ ተበጥሶ በአድናቂዎቿ ፊት ሊያዋርዳ ሲል በዚህ መልኩ ይዛው ከአፍረት የተረፈች ሲሆን ማይሊ ጀርባዋን በመስጠት ወደ ባክስቴጅ አምርታ መስፈኗን ሳታቆም ልብሷ ተስተካክሎ ድጋሚ ወጣለች። 19ኛ ጄኒፈር ላውረንስ። በድንቅ ትወናዋ በርካታ አዋርዶችን የጠቀለለችው የ32 ዓመቷ አሜሪካዊቷ ተዋናይት ጄኒፈር ላውረንስ በአንድ ሰሞን አዋርድ አሸንፋ ስሟ ተጠርቶ ሽልማቷን ለመቀበል እየሄደች በቅጽበት ደስታዋን ወደ ድንጋጤ የሚቀይር ክስተት ተከሰተ። እሱም ጄኒፈር በደረጃው ላይ በዚህ መልኩ ወድቃ ያለማንም እርዳታ ተነስታ እርምጃዋን የቀጠለች ሲሆን በሰዓቱም የሶሻል ሚዲያ መነጋገሪያ ሆና ሰንብታ ነበር። 18ኛ ጀስቲን ቢበር። ካናዳዊ ዜግነት ያለው የ29 ዓመቱ ጀስቲን ቢበር ከሰሊና ከተለያየ በኋላ የልጁ እናት የሆነችውን ሄሊን ያገባ ሲሆን በአንድ ሰሞን ከሄሊ ጋር በመንገድ ላይ የሄደ በዚህ መልኩ መቀመጫዋን ሲመታት በዙሪያው የነበሩ አድናቂዎቹ በካሜራ አይን አስቀርተውታል። 17ኛ ቢዮንሴ። ዘፋኝ፣ ተዋናይ እንዲሁም የዘፈን ደራሲ የሆነችው ቢዮንሴ በአንድ ሰሞን በአድናቂዎቿ ፊት መድረክ ላይ እየተውረገረገች ሳለ በድንገት ጸጉሯ በፋኑ ቀዳዳዎች ውስጥ በምትመለከቱት መልኩ ገባ። በዚህም እንቅስቃሴዋን የገታው ሲሆን ጠባቂዎቿ ጸጉሯን ከፋኑ ውስጥ አውጥተውላታል። በዚህ ሁሉ ጭንቅ ውስጥ የነበረችው ቢዮንሴ መስፈኗን ለአፍታ አላቆመችም ነበር። 16ኛ ታይለር ስዊፍት። መድረክ ላይ ብዙ ገጠመኞች ይፈጠራሉ። ታዲያ በመድረክ ላይ ተዋናዮችም ሆኑ ሙዚቀኞች እክል ቢያጋጥማቸው እንዳልተፈጠረ በማሰብ ወደ ስራቸው ሲመለሱ በተለያዩ ጊዜያት ተመልክተናል። ታይለር ስዊፍትም መድረክ ላይ የገጠማት ይህ ነበር። በድንገት ወደ ፋኑ ቀርባ በዚህ መልኩ ቀሚሷን ወደ ላይ አንስቶባታል። 15ኛ ክሪስቲን ስቱዋርት። ትዋላይት በተሰኘው ፊልም ላይ ከፍተኛ እውቅናን ያገኘችው ክሪስቲን በዚህ ሰዓት ከከፍተኛ ተከፋይ ሴት አክትረሶች ውስጥ አንዷ ናት። ክሪስቲን በአንድ ሰሞን አዋርድ አሸንፋ ንግግር በምታደርግበት ጊዜ በምታዩት መልኩ አዋርዱ ከእጇ ምንጧት ወርቋል። 14ኛ ማዶና። ዘፋኝ እንዲሁም አክትረስ የሆነችው የ64 ዓመቷ ማዶና በአንድ ሰሞን ወደ ስቴጅ ፊቷ በስስ ልብስ ተሸፍኖ ለየት ባለ አገባብ ገብታ አጃቢዎቿ መቆም በሌለባቸው ቦታ ላይ ቆመው በዚህ መልኩ ስራዋን ያበላሹባት ሲሆን ማዶናም ከልብሱ ወጥታ ዘፈኗን ቀጥላለች። 13ኛ ጁዋን ጋብሪኤል። ጁዋን ጋብሪኤል በመድረክ ላይ የሚጫወተውን ዘፈን ተከትሎ አስቂ የዳንስ እንቅስቃሴዎችን ለማድረግ ጥረት ባደረገበት ሰዓት ታዳሚውን ሁሉ ከት ብሎ ያሳቀ አወዳደቅ ከመድረክ ላይ በዚህ መልኩ ወደ ኋላ ወድቋል። 12ኛ ናታሊያ። ሩሲያዊቷ ተወዳጅ ዘፋኝ ናታሊያ በመድረክ ላይ የዘፈነች ባላሰበችው መልኩ እንዲህ ባለ ሁኔታ ከመድረክ የወደቀች ሲሆን ናታሊያም ምንም እንዳልተፈጠረ ቀልጠፍ ብላ ተነስታ ዘፈኗን ቀጥላለች። 11ኛ ኦፕራ ዊንፍሬ። የቴሌቪዥን ሾው አዘጋጅ የሆነችው የ69 ዓመቷ ኦፕራ ዊንፍሬ በሎስ አንጀለስ ውስጥ በተዘጋጀው በአንድ መድረክ ላይ
ንግግር ያደረገች ሳለ በመሃል በርካቶችን ያሳቀ ድርጊት ተፈጠረ። ኦፕራ በመራመድ ላይ ሳለች በዚህ መልኩ ወደቀች። አስረኛ ማን ፌል ኦን ስቴጅ። አሁን የማሳያችሁ ዘፋኝ ከስካሁኖቹ የተለየ ነው። እሱም ከመድረክ ላይ ወድቆ ሳይታወቅበት ተነስቷል። ዘፋኙ ሲወድቅ ታዳሚዎቹ ትኩረታቸው ሌላ ቦታ እንደሆነና ከጥቂቶች በስተቀር አብዛኞቹ እንዳልተመለከቱት ተናግሯል። ዘጠነኛ ጃኩሉን። የሜክሲኮ የፊልም ተዋናይት የሆነችው ጃኩሉን በአንድ መድረክ ላይ ተጠርታ በመብራቶች የተከበበውን ጎድጓዳማ ቦታ ሳታየው በዚህ መልኩ ረግጣው ወደ ውስጥ ልትወርቅ ችላለች። ስምንተኛ ሞና ኡማር። ይህች የምትመለከቷት ሴት የጎረቤት ሀገራችን የግብፅ እውቅ ተዋናይት ስትሆን በ2019 ላይ በአጎና የፊልም ፌስቲቫል ላይ በርካታ ገንዘቦችን ተፋሰስ አድርጋ ያሰፋችው ቀሚስ በዚህ መልኩ ጉዷን ያጋለጠው ሲሆን አርቲስቷም በሰዓቱ የበርካቶች መነጋገሪያ ሆና ነበር። ሰባተኛ ሻዳ ሶብድ። የባህሬን ተዋናይ የሆነችው ሻዳ ሶብድ በአንድ ኢንተርቪው ላይ ቦሊንግ እየተጫወተች ኳሱ ወደሚሄድበት ተጠግታ ለመወርወር ስትሞክር በዚህ መልኩ አንሸራቷት ወድቃለች። ስድስተኛ ውመን ፌል ኦን ስቴጅ። ይህች ድምፃዊት ደግሞ በስቴጅ ላይ በዚህ መልኩ ለታዳሚዎቿ ሙዚቃ እያቀረበች ነው። ድምፃዊቷ በድንገት በመራመድ ላይ ሳለች አደናቅፏት በዚህ መልኩ በጉልበቷ ወድቃለች። እሷም መውደቋ ዘፈኗ ሳያቋርጠው ባለችበት ዘፈኗን ቀጥላ ምንም እንዳልተፈጠረ ለማስመሰል ጥረት አድርጋለች። አምስተኛ ሃሪ ስታይል። የዋን ዳይሬክሽን አባል የሆነው እንግሊዛዊ ዜግነት ያለው ሃሪ ስታይል በመድረክ ላይ እያቀነቀነ በመሃል ማይኩን ከነ ማስቀመጫው ይዞ በመራመድ ላይ ሳለ ማይኩን የያዘው ዕቃ ወደ ኋላ በዚህ መልኩ አስቀርቶታል። ሃሪም ተንገዳግዶ በዚህ መልኩ ሊወድቅ ችሏል። አራተኛ ቢዮንሴ። የ41 ዓመቷ ቢዮንሴ ብዙ ጊዜ ኮንሰርቶች ላይ መጥፎ ገጠመኞች ያጋጥሟታል። ነገር ግን ስራዋን ሳታቆም ችግሯን ችላ በማለት ትቀጥላለች። ምክንያቶቿ ብዙ ቢሆኑም ዋነኛው ለዳንስ አመች ያልሆኑ ጫማዎችን እያደረገች የተለያዩ እንቅስቃሴዎችን በማድረጓ ነው። ሶስተኛ ማዶና። ማዶና ልክ እንደ ቢዮንሴ በርካታ ጊዜያት ከስቴጅ ላይ ትወድቃለች። በአንድ ወቅትም በመድረክ ላይ ያቀረበች ሳለ በድንገት የለበሰችው ጋውን ወደ ኋላ ስቧት በጀርባዋ ከስቴጅ ላይ በዚህ መልኩ ወድቃለች። ሁለተኛ ገርል ፌል። ይህች ዘፋኝ በአንድ ሾው ላይ ለአዛውንቱ በዚህ መልኩ እየዘፈነች ሳለ ባልጠበቀችው መንገድ ተንሸራታ ልትወርቅ ችላለች። አንደኛ ውመን ፌል። ሶስት ሆነው ስቴጅ ላይ ዘፈን እያቀረቡ አንደኛዋ እንዲህ ባለ መልኩ ወደቀች። ሁለቱ ሳቃቸው ሳያመልጣቸው ዘፈናቸውን የቀጠሉ ሲሆን የወደቀችው ስትነሳ ከድንጋጤዋ መረጋጋትና ከእነሱ ጋር አብራ መቀጠል ተቸግራ ነበር። ምርጦቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በቀጣይ ባሪፍ ቪዲዮ እስከምመለስ ሰብስክራይብ እንዲሁም ማበረታቻ እንዲሆነኝ ቪዲዮን ላይክ እያረጋችሁ ቆዩኝ።